በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። በያዝነው ሳምንት የህዝብ እንደራሴዎች ምክር ቤትና የፌዴሬሽን ምክር ቤት ለስድስተኛ ዙር ባካሄዱት የምስረታ ጉባኤ እንዲሁም የጠቅላይ ሚኒስትሩ በዓለ ሲመት ላይ የተነሱ የምጣኔ ሀብት ጉዳዮችን በቀጣይ እንቃኛለን። ስድስተኛ ዘመን መስራች ጉባኤ ላይ ርዕሰ ብሔር ሳህለ ወርቅ ዘውዴ የመክፈቻ ንግግርም አድርገዋል። የምጣኔ ሀብቱን በሚመለከት የመንግስት የትኩረት አቅጣጫዎችንም አመላክተዋል። በርዕሰ ብሔሯ መልእክትም ማህበረሰቡን ያማረረው የኑሮ ውድነትን ብሎም ስራ አጥነትን ለመቀነስ ይሰራልን ብለዋል። በተመሳሳይ በጠቅላይ ሚኒስትሩ በዓለ ሲመት መንግስት በመጪዎቹ ዓመታት የኑሮ ውድነቱን ለመቅረፍ እንደሚሰራም ተመላክቷል። ሌሎች የተነሱ ዝርዝር ጉዳዮችም አሉ። ስለዚህ አለማየሁ አድማሱ እንደሚከተለው አዘጋጅቶልናል። በያዝነው ሳምንት መባቻ ለተሰኞ መስከረም 24 ቀን 2014 ዓ.ም በተካሄደው ስድስተኛው የህዝብ እንደራሴዎችና የፌዴሬሽን ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ ንግግር ያደረጉት ርዕሰ ብሔር ሳህለ ወርቅ ዘውዴ ባለፉት 3 ዓመታት በመንግስት የተወሰዱት የምጣኔ ሀብት ማሻሻያዎች ምጣኔ ሀብቱ ከነበረበት የቁልቁለት ጉዞ በመታደግ ከፍተኛ ውጤት አስመዝግበዋል ብለዋል። ይሁንም እንጂ የኑሮ ውድነትና የስራ አጥነት አሁንም የኢትዮጵያ ምጣኔ ሀብት መፍትሄን የሚሹ ጉዳዮች እንደሆኑ መቀጠላቸውን ገልጸዋል። በሀገራችን እየጨመረ ለመጣው የዋጋ ግሽበት ብሎም የኑሮ ውድነት መንስኤ የሆኑ የአቅርቦትና የፍላጎት አለመመጣጠን፣ ዝናብን መሰረት ያደረገ የግብርና ስርዓት፣ የተዛባ የንግድ ስርዓት፣ የአቅርቦትና ፍላጎት አለመጣጣም ለማስተካከል በትኩረት ይሰራል። የኑሮ ውድነቱ በዘላቂ ለመከላከል የገንዘብና የፊስካል ፖሊሲ ቁጥጥር ስራ አጽንኦት ይሰጠዋል። የንግድ ስርዓቱን የማስተካከል ስራም የዚህ ዓመት የትኩረት አቅጣጫ ይሆናል። ርዕሰ ብሔሯ በ2014 ዓ.ም የመንግስትን ገቢ 600.9 ቢሊዮን ብር ለማድረስ ከዚህም ውስጥ 83 ከመቶ የሚሆነውን ከታክስ ለመሰብሰብ መታቀዱን ገልጸዋል። በዚሁ በጀት ዓመት ጠቅላላ የሸቀጥ ምርቶች የውጭ ገቢ 5.25 ቢሊዮን ዶላር ለማድረስ መታቀዱን አስገንዝበው በግብርናው መስክ ደግሞ 592 ሚሊዮን ኩንታል የሰብል ምርት ለማድረስ መታቀዱን ጠቁመዋል። በተመሳሳይ በማኒፋክቸሪንግ ዘርፍ የነባር አምራቾችን ምርታማነታቸውን እንዲያድግ ብሎም በዘርፉ የሚሰማሩ አዳዲስ የውጭና የሀገር ውስጥ ኢንቨስትመንት ቶችን በመሳብ ለስራ እድል ፈጠራ ዘርፉ የሚያበረክተውን አስተዋጽኦ ማጎልበት ሌላው ትኩረት የተሰጠው ጉዳይ ነው ብለዋል። የውጭ ንግድ ምርቶችን በብዛት በጥራትና በአይነት ማምረትና የሀገር ውስጥ ባለሀብቱ በማኒፋክቸሪንግ ኢንዱስትሪ ንዑስ ዘርፍ በስፋት እንዲሰማራ ምቹ ሁኔታ በመፍጠር ማኒፋክቸሪንግ ኢንዱስትሪ ለጠቅላላ የሀገር ውስጥ ምርት የሚያደርገውን አስተዋጽኦ ማሳደግና የንዑስ ዘርፉ ከሀገሪቱ ዘላቂ ልማት የአረንጓዴ ኢኮኖሚ ልማት ስትራቴጂ ጋር የተጣጣመ ይሆናል። በሌላ በኩል ርዕሰ ብሔሯ ማዕድናትን በጥራትና በብዛት ለውጭ ገበያ በማቅረብ የውጭ ምንዛሬ እጥረትን ለመቅረፍ እንደሚሰራ ገልጸው የሀገር ውስጥ ኢንዱስትሪዎች ለምርቶቻቸው ግብዓትነት የሚጠቀሙትን ማዕድን በሀገር ውስጥ የማዕድን አምራቾች ለማቅረብ እንደታሰበ አመላክተዋል። ከፍተኛ የማዕድናት ሀብት ባለባቸው አካባቢዎችና አገራዊ ፋይዳዎች በላቁ የማዕድን ኩባንያዎች አካባቢ የሚስተዋሉ የጸጥታ ችግሮች እንዲቀረፉ በልዩ ትኩረት ይሰራል። በዘርፉ የተመራ የሰው ኃይል ልማት በጥራትና በብዛት እንዲኖር የተማረ የሰው ኃይል ልማት በጥራትና በብዛት እንዲኖር ይደረጋል። ለባህላዊ እና አነስተኛ የማዕድን አምራቾችም ልዩ ትኩረት ይሰጣል። በሀገራችን ግዙፍ የኮንስትራክሽን ቦታዎች ላይ የውጭ በተለይም የቻይና ኮንትራክተሮችን ማየት እየተለመደ መጥቷል። ታዲያ የኢትዮጵያ ርዕሰ ብሔር ሳህለ ወርቅ ዘውዴ በዚሁ የህዝብ እንደራሴዎችና የፌዴሬሽን ምክር ቤት መክፈቻ መርሃ ግብር ላይ የኮንስትራክሽን ሴክተሩን በተመለከተው ንግግራቸው የሀገር በቀል የኮንስትራክሽን ተቋማት በከፍተኛ የኮንስትራክሽን ዘርፎች ላይ እንዲሰማሩ ይደረጋል ብለዋል። የኮንስትራክሽን ኢንዱስትሪውን ሀገራዊ አቅም በመገንባት አብዛኛው የሀገር ውስጥ ፍላጎት በሀገር በቀል ኩባንያዎች እንዲሸፈን ይደረጋል። ኮንስትራክሽን ኢንዱስትሪው ሰፊ የስራ እድል የሚፈጥር ይሆናል። የኮንስትራክሽን ግንባታዎችን የጥራት የወጪና የጊዜ ተወዳዳሪነት ማሻሻል
ያስፈልጋል። ርዕሰ ብሔር ሳህለ ወርቅ ዘውዴ የቱሪስት መዳረሻዎችን መንከባከብና አዳዲሶችን በማልማት የቱሪዝም ዘርፉ ለሀገር ምጣኔ ሀብት ተጨማሪ ገቢ እንዲያስገኝ እንደሚሰራ አስገንዝበው የተጀመሩ ሀገራዊ ፕሮጀክቶችን መጨረስ አዲስ የተመሰረተው መንግስት የሚያከናውነው ተግባር ነው ብለዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ በበዓለ ሲመታቸው ምጣኔ ሀብቱ በርከት ባሉ ዘርፎች እንዲዋቀር ብሎም ብዙሃኑንም ተጠቃሚ እንዲያደርግ መንግስት እንደሚሰራ አስታውቀዋል። ኢኮኖሚያችን በግል ዘርፍ ቀዳሚነትና ገበያን በሚደግፍ መንግስት አጋዥነት የሚመራ ተወዳዳሪና ከዓለም አቀፍ ንግድና ኢንቨስትመንት ጋር የተሳሰረ ፈጣንና ፍትሃዊ እድገትን የሚያረጋግጥ ለዜጎቻችን በቂና አስተማማኝ የሥራ ዕድል የሚፈጥር ምጣኔ ሀብት እንዲሆን እንሰራለን። ባለፉት ዓመታት የዋጋ ንረትን ከመቆጣጠርና የኑሮ ውድነትን ከመቀነስ አንጻር የተወሰኑት እርምጃዎች የሚፈለገውን ውጤት እንዳላመጡና ድሃው የህብረተሰብ ክፍል የችግሩ ገፈት ቀማሽ መሆኑን መንግስት በውል ይገነዘባል። ይህንን የህብረተሰብ ክፍል ከጫና ለመታደግ በሚቀጥሉት ዓመታት መንግስት የቅድሚያ ሰጥቶ ከሚሰራቸው የኢኮኖሚ አስተዳደር ስራዎች መካከል አንዱ የዋጋ ንረትን መግራት ይሆናል።